በምስራቅ አፍሪካ ግዙፍ የሆነው ህንፃ ቤተክርስቲያን በአዲስ አበባ እየተሰራ ይገኛል። ከ8 ሄክታር በላይ ስፋት ያለው ራስ ጠቆር ጥብቅ ደን ላይ ተከስቶ የነበረው የእሳት ቃጠሎ በቁጥጥር ስር ውሏል። የአማራ ክልል ዳኞች ማህበር በጠቅላይ ሚኒስትሩ ንግግር ማዘኑን የገለጠበትን መግለጫ አውጥቷል። ሰኔ 11 2014 ዓ.ም። የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች እንደምን ቆያችሁ? ለዛሬው ያዘጋጀንላችሁን 3 አንኳር መረጃዎች ልናቀርብላችሁ ወደናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቅድሚያም ስንክሳር። ስንክሳር ዞርሃ ሰኔ 11 አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 11 ቀን በዚች ቀን በጦርነት ድል አድራጊው ከቤተ መንግስት ወገን የሆነ የከበረ ሰማዕት ገላውዲዮስ የተጋድሎ ፍጻሜ ነው። ይህ ቅዱስ ምድራዊ መንግስትንና የዚህ ዓለም ክብርን የናቀ ነበር። መልካም ገድልንም ተጋደለ። የማይጠፋ ሰማያዊ መንግስትንና የማያልቅ ክብርንም ወረሰ። የዚህ ቅዱስ ያባቱ ስም አብጠሎስ ነው። እርሱም ለሮም ንጉስ ለኑማሪያኖስ ወንድሙ ነው። መልኩም እንደ እስራኤል ያዕቆብ ልጅ እንደ ዮሴፍ እጅጉብ ነበር። እርሱም በጦርነት ላይ የበረታ ነበር። የአንጾኪያ ተወላጆችም ይመኩበት ነበር። ስለ ደም ግባቱና ጽናቱ በሁሉ ዘንድ የተወደደ ነበር። እርሱንም ከመወደዳቸው ብዛት የተነሳ ጠላቶቹን ድል እንዳደረጋቸው እነርሱም ድል ሆነው በውርደትና በብዙ ድንጋጤ ከፊቱ እንደሸሹ አድርገው ስዕሉን ስለው በከተማው መግቢያ በር ላይ ያኖሩት ነበር። ቅዱስ ገላውዲዮስም የቤተ ክርስቲያን ቅዱሳን መጻሕፍትን ዘወትር ያነብ ነበር። የሮም ንጉስም ዜናውን ሰምቶ ሊያየው ወደደ። ልጁ ገላውዲዮስንም ይልክለት ዘንድ ወደ አባቱ ላከ። እርሱም ላከለት። በደረሰም ጊዜ በደስታ ሊቀበለው ንጉሱ ከሰራዊቱ ጋር ወጣ። ባየውም ጊዜ ደስ ተሰኘበት። የሮሜ ከተማ ሰዎች ሁሉም ደስ አላቸው። ከነዚህ ወራቶች በኋላ ከቁዝ አገር ሰዎችና ከአርማንያ ታላቅ ጸብ ተነሳ። ይህ ቅዱስ ገላውዲዮስ ክብር ይግባውና በጌታችን ኢየሱስ ታምኖ ወደ እርሱ ወጣ። ድልም አደረጋቸው። ንጉሳቸውንም ያዘው። ጦቶቻቸውንም ሰበራቸው። ከዚህ በኋላ ወደ አንጾኪያ ተመለሰ። ዲዮቅልጥያኖስም የክብር ባለቤት ጌታችን ኢየሱስ ክርስቶስን ክዶ አምልኮ ጣዖትን ባጸና ጊዜ እጅግ አዘነ። ፊቅጦር የሚባል የአርማኖስ ልጅ ወዳጅ ነበረው። ሁልጊዜም የመጻሕፍት ቃል ይሰሙ ነበር። ስለ ነፍሳቸው ደህንነትም ያነቡ ነበር። ከዚህም በኋላ ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ደማቸውን ያፈሱ ዘንድ ተስማሙ። በዚህም ጊዜ ሰይጣን በሽማግሌ አምሳል ታያቸው። ያዘነላቸውን መስሎ እንዲህ አላቸው፣ ልጆቼ ሆይ መልካሞች ጎልማሶች ናችሁ፣ የነገስታትም ልጆች ናችሁ። ስለ እናንተ እፈራለሁ፣ አዝንላችኋለሁም። እኔም ከንጉስ ጋር ትስማሙ ዘንድ ለአማልክትም ታጥኑ ዘንድ እመክራችኋለሁ። ሲያዟችሁም ትእዛዙን አትተላለፉ። እናንተም ክርስቶስን በቤታችሁ አምልኩት። ይህ ንጉስ ኃይለኛ፣ ርኅራ የሌለው ጨካኝ ነውና አላቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእነርሱ ጋር የሚያነጋግራቸው ሰይጣን እንደሆነ አስገነዘባቸው። ክፋቱን ሁሉ የተሞላ የሐሰት አባት ሆይ ከእኛ ራቅ፣ አንተ ሁልጊዜ የእግዚአብሔር ሕግ ትቃረናለህ አሉት። ያን ጊዜም መልኩን ለውጦ እንደ ጥቁር ባሪያ ሆነ። እንዲህም አላቸው፣ እነሆ ከንጉሥ አጣልቼ ደማችሁን እንዲያፈስ አድርገዋለሁ። ሰይጣኑም ይህንን ብሎ ወደ ዲዮቅልጥያኖስ ሄዶ ፊጦርንና ገላውዲዮስን ካልገደልካቸው በአንተ ላይ ይነሳሉ፣ አንተንም ገድለው መንግስትን ይወስዳሉ፣ እነርሱም የመንግስት ልጆች ናቸውና አለው። ስለዚህም ንጉስ ወደ ቅዱስ ገላውዲዮስ ልኮ ወደ እርሱ አስመጣው። ለጣዖታቱም እንዲሰዋ ለመነው። የአባቱንም ሹመት ይሾመው ዘንድ ቃል ገባለት። ሰምቶም አልታዘዘለትም። ንጉሱም ክፉ ቃልን ሊናገረው አልደፈረም።
ቅዱስ ገላውዲዮስ ግን በድፍረት ይናገረው ነበር። ያለ መፍራትም ንጉሱንና የረከሱ አማልክቶችን ሰደበ። ሃርማኖስም ቅዱስ ገላውዲዮስን ወደ ግብጽ እንዲልከውና በዚያ እንዲገድሉት የንጉሱንም መክረው እርሱ እንደ ልጄ እንደ ፊቅጦር አመጸኛ ነውና ንጉሱም ወደ እንዴናው ገዢ እንዲብሎ ጻፈ። ገላውዲዮስ ትእዛዛችን አልተቀበለም ቃላችንንም አልሰማም። አንተም ወደ ትእዛዛችን ይመለስ እንደሆነ በብዙ ድካም ሸንግለው፣ ይህ ካልሆነ ራሱ በሰይፍ ቁረጥ። ቅዱስ ገላውዲዮስ ወደ እስክንድሪያ ይወስዱት ዘንድ ንጉስ እንዳዘዘ ባወቀ ጊዜ የእህቱ ባል የሆነ ሲድራማኮስን ጠርቶ ክብር ይግባውና ጌታችንን በማመን እንዲጸና ወገኖችንም እንዲያጸናቸው አደራለውና በሰላምታ ተሰናበተው። ወደ እንዴናው ገዢ ወደ አርያኖስ በደረሰ ጊዜ አርያኖስ አይቶ ደነገጠ። ተነስቶም እጁን ሳመው፣ እንዲህም ብሎ ለመነው፣ ጌታዬ ገላውዲዮስ ሆይ ይህንን ስራ አትስራ፣ የንጉስንም ትእዛዝ አትተላለፍ። ቅዱስ ገላውዲዮስም እንዲህ ሲል መለሰለት፣ ንጉስ ያዘዘህን ልትፈጽም እንጂ በነገር ልታስተኝ አልተላኩምና አለው። መኮንኑም እስከሚቆጣ ድረስ እንዲህ እርስ በርሳቸው ይነጋገሩ ነበር። በመኮንኑም እጅ ጦር ነበረ። ቅዱስ ገላውዲዮስንም ወጋው፣ ነፍሱንም ክብር ይግባውና በጌታችን እጅ ሰጠ። በመንግስተ ሰማያትም የሰማዕትነት አክሊል ተቀበለ። ምእመናን መጥተው የቅዱስ ገላውዲዮስን ስጋ ወሰዱ፣ በመልካም አገናነዝ ገነዙት፣ ከቅዱስ ፊቅጦር ስጋ ጋርም በሳጥን ውስጥ አኖሩት። የስደቱም ዘመን እስኪፈጸም ጠበቁት። ከዚህ በኋላ የቅዱስ ፊቅጦር እናት ቅድስት ሶፊያ ወደ እንዴናው አገር መጣች። የቅዱሳን ገላውዲዮስንና የፊቅጦርን ስጋቸውንም ወስዳ ወደ አንጾኪያ ደረሰች። የቅዱስ ገላውዲዮስ ስጋ አስዩጥ የሚባል አገር ይኖራል የሚልም አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ መስተጋድሉ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰኔ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ማር ገላውዲዮስ ሰማዕት፣ አባ ክርዳኑ ሊቀ ጳጳስ፣ እናታችን ቅድስ ክርስቶስ ክብራ፣ የጌታችን የኢየሱስ ክርስቶስ ቅዳሴ ቤቱ። ወርሃዊ በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ፋሲለደስ ሰማዕት፣ ብፁዕ ኢያቄም ዋና፣ አቡነ ሐራ ድንግል ጻድቅ። የጭንቀት ቀን ሳይመጣ በጉብዝና ወራ ፈጣሪን አስብ። ደስ አያሰኙም የምትላቸው ዓመታት ሳይደርሱ ፀሐይ ጨረቃና ከዋክብትም ሳይጨልሙ አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። ሰባኪው አለ፣ ሁሉ ከንቱ የከንቱ ከንቱ። መጽሐፈ መክብብ ምዕራፍ 12 ከቁጥር 1 እስከ 9። ወስብሐት ለእግዚአብሔር። በምስራቅ አፍሪካ ግዙፍ የሆነው ህንፃ ቤተክርስቲያን በአዲስ አበባ እየተሰራ ይገኛል። ዝርዝሩን እንደሚከተለው እናቀርብላችኋለን። በምስራቅ አፍሪካ ግዙፍ የሆነው ህንፃ ቤተክርስቲያን በአዲስ አበባ እየተሰራ ይገኛል። ይህ በመዲናችን እየተሰራ የሚገኘው የቤተል ደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን 5025 ካሬ ሜትር ላይ የሚያርፍ ሲሆን በስፋቱም በሀገራችን ብቻ ሳይሆን በምስራቅ አፍሪካም ጭምር እጅግ ግዙፍ የሆነ የመጀመሪያው ህንፃ ቤተ ክርስቲያን ይሆናል ተብሎ ታምኗል። በአሁኑ ጊዜ መሰረቱ አልቆ ወደሚቀጥለው የግንባታ ምዕራፍ ተሸጋግሯል። በደብሩ ዓመታዊውን የቅዱስ ሚካኤል በዓል በማስመልከት ከሰኔ 10 2014 ዓ.ም ጀምሮ እስከ ሰኔ 12 2014 ዓ.ም ድረስ ለሶስት ቀናት በልዩ ዝግጅት የወንጌል አገልግሎት ተዘጋጅቷል። ኦርቶዶክሳውያን ምእመናን በቦታው ተገኝተው ቃለ እግዚአብሔርን እንዲሰሙ እየተከናወነ ያለውንም የቤተ ክርስቲያኑን የግንባታ ሂደት እንዲመለከቱ የግብዣ ጥሪ ተላልፈዋል። ቤተል ሆስፒታል አካባቢ በሚገኘው በቤቴል ደብረ ኢዮር ቅዱስ ሚካኤል ቤተ ክርስቲያን በሚደረገው በዚህ ጉባኤ በርካታ መምህራንና ዘማሪያን እንዲያገለግሉ መጋበዛቸውን ለኖቲያት የደረሰው መረጃ ያመለክታል።
ከ8 ሄክታር መሬት በላይ ስፋት ያለው ራስ ተቆሮ ጥብቅ ደን ላይ ተከስቶ የነበረው የእሳት ቃጠሎ በቁጥጥር ስር ዋለ። በደቡብ ወሎ ዞን አምባሰል ወረዳ ራስ ተቆሮ ጥብቅ ደን ሰኔ 6 ቀን 2014 ዓ.ም ተመረተ እኩለ ሌሊት በወረዳው 016 ቀበሌ ተከስቶ የነበረውን የእሳት ቃጠሎ ሰኔ 9 2014 ዓ.ም ተመረተ ከቀኑ 5 ሰዓት ላይ ህብረተሰቡ ጋር በተደረገ ርብርብ ማጥፋት መቻሉን የወረዳው አካባቢና ደን ጥበቃ ጽፈት ቤት አስታወቀ። የአምባሰል ወረዳ አካባቢና ደን ጥበቃ ጽፈት ቤት ተወካይ ኃላፊ ወይዘሮ ዚነት መሐመድ ለኢዜአ እንደገለጹት በተነሳው የሰደድ እሳት ቃጠሎ ከ4 ሄክታር የሚበልጥ የደኑ ክፍል ላይ ጉዳት መድረሱን ጠቁሟል። በውስጡ የነበሩ እንስሳትና እጽዋት ላይ ጭምር ጉዳት መድረሱን ተናግሯል። በጥብቅ ደኑ ጅብ፣ ድኩላ፣ ሚዳቆ፣ ነብር፣ ሰሳ፣ ቀበሮ፣ ሌሎች የዱር እንስሳትን ጨምሮ ዝግባ፣ ግራር፣ ጽድ፣ ወይራ፣ ብሳና ሌሎች እጽዋቶችም ይገኛሉ። በደረሰው የእሳት አደጋም ወይራ፣ ጽድ፣ ኮሶ፣ ዝግባና ሌሎች ሀገር በቀል ደኖች ላይ ጉዳት ደርሷል። አካባቢው ተራራ ከመሆኑ ባለፈ በደኑ ተቀጣጣይ ሳርና እንጨቶች መኖራቸው ለማጥፋት ከፍተኛ ጫና ቢያሳድርም ከህብረተሰቡ ጋር ሌት ተቀን በተደረገ ርብርብ እሳቱን ሙሉ በሙሉ ማጥፋት መቻላቸውን ገልጸዋል። በአምባሰል ወረዳ ፖሊስ ጽፈት ቤት ከራስ ተቆሮ ጥብቅ ደን ቃጠሎ ጋር ተያይዞ አንድ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ነው ብሏል። የአደጋው መንስኤ የእርሻን ማሳ ለማስፋፋት በተለኮሰ እሳት መሆኑን ፖሊስ ገልጿል። ራስ ተቆሮ ጥብቅ ደን ከ8 ሄክታር መሬት በላይ ስፋት ያለው ሲሆን የተጎዳው ደን መልሶ እንዲያገግም በቀጣይ ክረምት በተጠናከረ የችግኝ ተከላና መንከባከብ ስራ ይከናወናል። ተመሳሳይ ችግር እንዳይከሰት ከአካባቢው ማህበረሰብ ጋር መግባባት ላይ ተደርሶ በተራ ደኑን ለመጠበቅ ጭምር ቃል ገብተዋል ብሏል። ጥብቅ ደኑ መኖሩ ጎርፍ ከመከላከሉ ባለፈ አካባቢውን የአፈር ለምነት እንዲጠብቅ አድርጎ ነበር። እንዲያገግም የሚጠበቅብን እናደርጋለን ሲሉ ገልጿል። መረጃው የኢዜአ ነው። አማራ ክልል ዳኞች ማህበር በጠቅላይ ሚኒስትሩ ንግግር ማዘኑን የገለጠበትን መግለጫ አውጥቷል። ሙሉ መግለጫውን እንደሚከተለው እናቀርብላችኋለን። ከአማራ ክልል ዳኞች ማህበር የተሰጠ መግለጫ። የኢፌድሪ ህዝብ ተወካዮች ምክር ቤት ሰኔ 7 ቀን 2014 ዓ.ም ምህረት ባካሄደው 13ኛው መደበኛ ስብሰባው ጊዜ የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ ሲሰጡ ሁሉም የፍርድ ቤት ዳኞች ሌቦች እንደሆኑ ግንዛቤ በሚያስወስድ መልኩ አንደኛ ደረጃ ሌባ ዳኛ ነው በሚል አገላለጽ ማብራሪያ መስጠታቸው ይታወቃል። ፍርድ ቤቶች ነፃና ገለልተኛ ሆነው ስራቸውን እንዲሰሩ ከማስቻል ጀምሮ ስነ መግባራቸውን ጠብቀው የማይሰሩ ዳኞች ሲኖሩ ደግሞ የተጠያቂነትን አሰራር እንዲኖር ለማድረግ መንግስት እየሰራ መሆኑ የሚታወቅ ቢሆንም በፍርድ ቤቶች ውስጥ ባልተገባ መንገድ ፍትህን የሚያዛቡ ውስን ዳኞች መኖራቸው የሚካድ አይደለም። የአማራ ክልል ዳኞች ማህበርም እነዚህን ውስን ዳኞች በመለየትና ማስረጃ መሰረት በማድረግ ተጠያቂ እንዲሆኑ ከሚመለከታቸው አካላት ጋር በመተባበር እየሰራ ይገኛል። በአንጻሩ ደግሞ ሙያዊ ስነ ምግባራቸውን ጠብቀው በታማኝነትና በቅንነት ሙሉ ጊዜያቸውን መስዋዕት በማድረግ ሌሊትና ቀን ህብረተሰቡን ለማገልገል የሚሰሩ በርካታ ምስጉን ዳኞች መኖራቸው የማይካድ እውነታ ነው። የተከበሩ ጠቅላይ ሚኒስትር በምክር ቤቱ ባደረጉት ንግግራቸው በውስን ዳኞች የሚታየውን የሌብነት ተግባር ለይተው መግለጽ ሲገባቸው በታማኝነት የሚሰሩትን በርካታ ዳኞችንም ጭምር በአንድ ቋት ውስጥ በማጠቃለል የፍርድ ቤት ዳኞች በሀገሪቱ ውስጥ አንደኛ ደረጃ ሌቦች እንደሆኑ አድርገው ለምክር ቤቱ አባላትና በቴሌቪዥን በቀጥታ ለሚመለከተው የኢትዮጵያ ሕዝብ በይፋ መግለጻቸው በዳኞችና በዳኝነት ተቋም ላይ የሚፈጥረውን አሉታዊ ተጽዕኖ ከግንዛቤ ያላስገባ መሆኑን ማህበሩ ያምናል። በተለይም ደግሞ ዳኞች በሀገሪቱ ካለው የሙስና ተግባር ውስጥ የመጀመሪያ ደረጃ እንደሆኑ ተደርጎ የተሰጠው ማብራሪያ ልዩ ጥናትና ማስረጃን የሚጠይቅ ከመሆኑም አንጻር ፍረጃው ተገቢ ነው ብለን አናምንም።
ይህ ንግግራቸውም ከፍርድ ቤቶች ተፈጥሯዊ ባህሪ አንጻር በህብረተሰቡ ዘንድ ያለውን አመኔታ የሚያሳጣና ገጽታን የሚያበላሽ ንጹህና ምስጉን ዳኞችና ቤተሰቦቻቸውን የሚያሸማቅቅና ሞራላቸውን የሚነካ የውጭ ኢንቨስተሮችም ሆኑ ባለሀብቶች በሀገሪቱ የሚተማመኑበትን የዳኝነት አካል መኖሩን አምነው መዋለ ንዋያቸውን በልማት ላይ እንዳያፈሱ አሉታዊ ተጽዕኖ የሚፈጥር እንዲሁም ፍርድ ቤቶች የሚሰጧቸው ውሳኔዎች በህብረተሰቡ ዘንድ እምነት እንዳይኖራቸው በማድረግ የህግ የበላይነትን የሚሸረሽር ነው። የጠቅላይ ሚኒስትሩ ንግግር እንደ አማራ ክልል ዳኞች ማህበር የሁሉንም ዳኞችና ፍርድ ቤቶች ያሉበትን ሁኔታ ያላገናዘበና የንግግራቸው ይዘትም ለህብረተሰቡ ያልተገባ ትርጉም የሚሰጥ መሆኑን ማህበሩ ይገነዘባል። በመሆኑም የክልሉ ዳኞች በተደረገው ንግግር ባለመታወክ የተጣለባችሁን ኃላፊነት በቅንነትና በታማኝነት እንድትሰሩ እየገለጽን ክቡር ጠቅላይ ሚኒስትሩም ይህንን ተረድተው የማስተካከያ ገለጻ እንዲያደርጉ ስንል እንጠይቃለን። ፍትህ ለሁሉም፣ የአማራ ክልል ዳኞች ማህበር። የተወደዳችሁ የኖቲያት ሚዲያ ቤተሰቦች ለአሁኑ ያዘጋጀንላችሁ መረጃዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ዛሬም እንደምንለው ሁላችንም በህብረት እንቁም። እግዚአብሔር አምላክ አገራችንንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።